ናቸው አንደኛ ኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትርን መሰየም ሁለተኛ ኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትርን ሹመት ማጽደቅ ሶስተኛ ባንዲራ ቀንን አስመልክቶ የቀረበው ነው የውሳኔ ሐሳብ መርምሮ ማጽደቅ ይሆናል በዚሁ መሰረት ወደ አጀንዳዎቹ እንሄዳለን የመጀመሪያው አጀንዳ የኢትዮጵያ ጠቅላይ ፌደራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር መሰየም ይሆናል በዚሁ መሰረት በህገ መንግስቱ አንቀጽ 56 እና 73 መሰረት አብላጫ መቀመጫ ያገኘ የፖለቲካ ድርጅት የፌደራሉን የህግ አስፈጻሚ አካል እንደሚያደራጅና ከምክር ቤቱ አባላት መካከልም ጠቅላይ ሚኒስትር እንደሚሰይም ተደንግጓል በመሆኑም በህገ መንግስቱ አንቀጽ 73 እና በህዝብ ተወካዮች ምክር ቤት የአሰራርና አባላት ነግባር ደንብ ቁጥር 3 1998 አንቀጽ 97 ንዑስ አንቀጽ 1 መሰረት በምክር ቤቱ አብላጫ መቀመጫ ያለው ኢህአዴግ በመሆኑ በምክር ቤቱ የሚሰየመውን ጠቅላይ ሚኒስትር ለምክር ቤቱ እንዲያስታውቁ እጋብዛለሁ አመሰግናለሁ የተከበረው አፈ ጉባኤ ድርጅታችን ኢህአዴግ በህገ መንግስቱ መሰረት በጠቅላይ ሚኒስትርነት እንዲሰየሙ ያቀረባቸው እጩ ክቡር የተከበሩ አቶ ኃይለማርያም ደሳለኝን ሲሆን የተከበሩ አቶ ኃይለማርያም ደሳለኝ የትምህርት ሁኔታቸው በኢንጂነሪንግ ሙያ የሁለተኛ ዲግሪ እንዲሁም ደግሞ በአመራር ሳይንስም የሁለተኛ ዲግሪ በሁለቱም በከፍተኛ ማዕረግ የተመረቁና በተለያዩ ሙያዊና የተለያዩ የመንግስትና የድርጅት ኃላፊነት በብቃት ሲወጡ የቆዩ በመወጣት ላይ ያሉ ናቸው። በተለይም በተለያየ የመንግስት የኃላፊነት ደረጃዎች ላይ የሰሩባቸውን ስንመለከት አንደኛ የአርባ ምንጭ ዩኒቨርሲቲ ፕሬዚዳንት በመሆን የደቡብ ክልል ክልላዊ መንግስት ምክትል ርዕሰ መስተዳድር እና ርዕሰ መስተዳድር በመሆን እንዲሁም በፌዴራል የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር በመሆን በኢፌዴሪ የመንግስት ዋና ተጠሪ ሚኒስትር በመሆን በብቃት ሲያገለግሉ የቆዩ ከመሆናቸውም በላይ በአሁኑ ሰዓት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በመሆን ኃላፊነታቸውን በብቃት በመወጣት ላይ ያሉ ናቸው። ከዚህም በተጨማሪ በተለያየ ደረጃ የፖለቲካ ተሳትፎና የድርጅት አመራር ላይ የተሳተፉ ናቸው። በመጀመሪያ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ሊቀመንበርና የኢህአዴግ ስራ አስፈጻሚ ኮሚቴ አባል በመሆን የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ አንድ ጠንካራ የኢህአዴግ አባል ድርጅት ሆኖ እንዲበቃ ግንባር ቀደም ሚና የተጫወቱ አመራር ናቸው። በ2003 ዓመተ ምህረት ኢህአዴግ ባስቀመጠው የመተካካት ፖሊሲ የተከበሩ አቶ ኃይለማርያም ደሳለኝ የኢህአዴግ ምክትል ሊቀመንበር ሆነው በብቃት እያገለገሉ ከመሆኑም በላይ በአሁኑ ሰዓትም የድርጅታችን ሊቀመንበር ሆነው ተመርጠዋል። ስለሆነም የተከበሩ አቶ ክቡር አቶ ኃይለማርያም ደሳለኝ በመንግስትና በድርጅት በተለያየ ዘርፍ ባካበቷቸው ልምድ በተግባርም ባረጋገጧቸው የአመራር ብቃት ለይም ደግሞ የዲሞክራሲና የልማት መስመር በአግባቡ የተገነዘቡና ሌላውንም የማስገንዘብ ብቃት ስላላቸው በሀገራችን በብዝሃነት ላይ ለተመሰረተ ዲሞክራሲያዊ አንድነት ምሳሌያዊ የሆነ አመራር በተግባር ያረጋገጡ በመሆኑ ሀገራችን የነደፈችውን የአምስት ዓመት የእድገትና የትራንስፎርሜሽን እቅድ በመምራትና እንዲሁም ደግሞ በዲፕሎማሲው መስክ በአጭር ጊዜ ያሳዩት ፈጣን እድገትና ብቃት ከዚህም በላይ የታላቁ መሪያችን የቅርብ አጋርና አመራር በመሆን ከሳቸው ያካበቱት ልምድ በየጊዜው እያደገ የመጣው የአመራር ብቃታቸው
ቀጣዩን የህዳሴ ጉዟችንን በተጠናከረ ሁኔታ ለመምራት የሚያስችል ልምድ እና ብቃት ስላላቸው ድርጅታችን ያድግ የኢፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ለተከበረው ምክር ቤት በትህትና ያቀርባል። አመሰግናለሁ። አመሰግናለሁ። እንዲሰየሙ በድርጅቱ የቀረቡትን ጠቅላይ ሚኒስትር በደንብ አንቀጽ 97 ንዑስ አንቀጽ 3 መሰረት ምክር ቤቱ በቀጥታ ተቀብለው እንዲያጸድቀው በአክብሮት እጠይቃለሁ።